بسم الله الرحمن الرحيم أكم بلتني بغانا قال دفتني إن كوان دهنا متاتشو إن كوان دهنا متاتشو دو وانا تو ألفوز بلازا إناغوريشين داي الحمد لله على سلامتكم من مكان بعيد جيتوا تعبتوا عشاننا عشان هذا نحن نشكركم. كبر أتو شملس عبديسا يورميا كليلاي المنجست بريزيدنت كبر أمباسادر مسكانا أرقا የንግድ ሚኒስትር ዴኤታ ክብራን ሚኒስትሮች እና አምባሳደሮች ክብራን ጥሪ የተደረገላችሁ የክብር እንግዶቼ ወንድሞቼ እህቶቼና ወዳጅ ጓደኞቼ በዚህ የአንድ ትንሽ ኢትዮጵያዊ ጥረት እና ራዕይ በጋራ በሚገለጽበት በዛሬዋ ዕለት ጥሪያችንን አክብራችሁ ውድ ጊዜያችሁን ሰውታችሁ በመሐከላችን ስለተገኛችሁ كلب بمنجة إسكاني أكربان يزاري مصف سباتشن مكنات جيه بوستو يتسيّن نبت غزوف مون بيهونم كجرباو ينبراون يهايا قلت عمتات ترتلنا تكات انديهم يمي كتلوتن مجي غزيات رأي لننامده يكبرنگلوچي مكارات تغبي نوبيه عمنانده አንዲት ሉዓላዊ ሀገር የበለጸገችና ያደገች ሀገር እንድትሆን ትልቅ ኃላፊነት ያለው በመንግስት ላይ ብቻ ሳይሆን ይበልጡን ኃላፊነት የሚሸከሙት ዜጎቿ ናቸው። ከዜጎች መሃል ደግሞ ሐሳብ አመንጭተው ጥረው ግረው አድገው ለወገኖቻቸው የሥራ ዕድል ፈጥረው ለሀገራቸው የግብር ገቢ የሚያስገቡ ባለሀብቶች እና ስራ ፈጣሪዎች ለአንድ ሀገር እድገት የአንበሳውን ድርሻ ይወስዳሉ። በዚህ አጋጣሚ ዛሬ በመሐከላችን የተገኘችሁ ስራ ፈጣሪዎች ሀብታችሁን አፍሳችሁ በብዙ ሺህ የሚቆጠሩ ወገኖችን እንጀራ የሆናችሁ የሀገራችን ባለሀብቶች እናንተ የሀገር ባለውለታ እና የሀገር ምሰሶ በመሆናችሁ ልትኮሩ ይገባችኋል። ይህ ዛሬ ከፊት ለፊታችሁ ቆሞ ምርቃታችሁን የሚሻው በላቴና በጅማ ከተማ ሐጂ ሁሴን የተባሉ ታዋቂ ባለጸጋ ልጅ ነበር። አባቱ ሐጂ ሁሴን መሐመድ በጅማ ከተማ እና በሊሙ አካባቢ ካለው ተዝቦ የማያልቅ ሀብታቸው ውርስ ተካፍለህ እዚሁ ጅማ ላይ ኑሮህን መስረት ቢሉትም እምቢኝ አልፈልግም ብሎ ድርሻውን ለዘጠኝ ወንድሞችና እህቶቹ ትቶ የዛሬ 22 ዓመት ወዲያ ወዲህ ተብሎ በተገኘ 200 ሺህ ብር ካፒታል ራሱን ስራ አስኪያጅ፣ ራሱ ተላላኪ፣ ራሱ ጸሐፊ፣ ራሱ ሂሳብ ሰራተኛ ሆኖ አልፎዘን መሰረተ። አልፎዝ የሚለው ቃል የመጀመሪያ አል የኔን አሊ የሚለውን ስም የሚወክል ሲሆን ፎዝ የሚለው ቃል ደግሞ ወቅቱ የህልሜ ተጋሪ የነበረችውን እና በለጋ እድሜዋ የህልማችንን መጨረሻ ሳታይ ያለፈችውን የቀድሞ ባለቤቴን ፎዚያ የሚለውን ስም በማጣመር የተገኘ ስም ነው። በዚህ አጋጣሚ ሰማይ ቤት ያለሹ የህልሜ ተካፋይ ለዚህ ቀን ለመድረስ የመጀመሪያ መሰረት ድንጋይ የጣለው ባንቺም ጭምር ነበርና ባለሽበት እንኳን ደስ ያለሽ። አንቺ ስኬትሽን ለማየት ባትታደይም አፈራሻቸው ልጆችሽ ኢማንና ሰምር
እንዳንቺ ሆኖ ካሳደጓቸው ካሳደገቻቸው እናታቸው ከአሁኗ ባለቤቴ ከአርዋ ጋር ከጎኔ አሉና እነሱ እንደምትጽናኚ ተስፋ አደርጋለሁ። አልፎዝ ኢንቨስትመንት ግሩፕ ከተቋቋመበት ከ1989 ዓመተ ምህረት ጀምሮ ላለፉት 22 ዓመታት በተለይም ለሀገራችን እድገት ወሳኝና ዋነኛ የውጭ ምንዛሪ ማስገኛ በሆኑት በቡና ልማትና በእንስሳት ሀብት ልማት ስራ ላይ በዋነኝነት በመስራት የተለያዩ የንግድ ስራዎችን በመስራት ላይ የሚገኝ ሲሆን በደቡብ ክልል በከፋ ዞን እና በኦሮሚያ ክልል በጅማ ዞን 1000 ያህል ሰራተኞችን የሚያስተዳድሩ እጅግ ከፍተኛ የቡና እርሻ ልማት ስራዎች እያከናወነ ያለና በአዳሚ ቱሉ ደግሞ የእንስሳት መኖ ማቀነባበሪያ፣ የእንስሳት ማደለቢያ፣ የእንስሳት ሀብት ልማት እና የስጋ ማቀነባበሪያ ፋብሪካ እያንዳንዳቸው 30,000 ቶን ቡና ማከማቸትና ማደራጀት የሚችሉ ተቋማትን በድሬዳዋ እና በአዲስ አበባ እንዲሁም በቃሊቲ ቡናን ቆልቶና ፈጭቶ ለውጭ ገበያ ማቅረብ የሚችል ፋብሪካን በባለቤትነት እያስተዳደረ ያለና በጠቅላላው እስካሁን ድረስ በአነስተኛ ግምት ከ1 ቢሊዮን ዶላር በላይ የውጭ ምንዛሪ ለእናት ምድር ያስገኘና በጠቅላላው 2000 ያህል የሚሆኑ ኢትዮጵያውያንን የሥራ እድል በመፍጠር ሀገራዊ ኃላፊነቱን እየተወጣ ያለ ድርጅት ነው። አልፎዝ ኢንቨስትመንት ግሩፕ ለሀገር ኢኮኖሚ እድገት ወሳኝና አስፈላጊ የሆኑ እና የግድ ከውጭ መምጣት ያለባቸውን የኮንስትራክሽን ማሽነሪዎች እና የብረት ጥሬ እቃዎችን ከውጭ ሀገር በማስመጣት ለኮንስትራክሽን ኢንዱስትሪው መዘመን የበኩሉን ሚና እየተጫወተ ይገኛል። የትኛውም ፋብሪካ፣ የትኛውም የንግድ እንቅስቃሴ ያለ ኤሌክትሪክ ኃይል አቅርቦት በአግባቡ ሊከወን አይችልም። የሀገራችን መንግስት ይህን ያህል አቅርቦት ችግር በዘላቂነት ለመፍታት መፍትሄ ያለውን ታላቁን ህዳሴ ግድብ ኢትዮጵያውያን ለፍተው ባገኙት እንጦራ ሀብታቸው እንዲገነቡ ሀገራዊ ጥሪ ሲያቀርብ አልፎዝ በመጀመሪያው ረድፍ አለን ካሉ ሀገር በቀል ድርጅቶች አንዱ በመሆን 10 ሚሊዮን ብር ድጋፍ አድርጓል። አዲስ አበባ ከተማችን እንደ ስሟ አበባ እንዳትመስል እንቅፋት ከሆኑት ሳንካዎች አንዱ የቆሸሹ ወንዞች ነበሩ። ይህን የቆሸሹ ወንዝ ታሪክ ለመቀየር ጠቅላይ ሚኒስትር ሎሬት ዶክተር አብይ አህመድ የሸገር እራትን ጥሪ ሲያቀርቡ 5 ሚሊዮን ብር ከፍለን የተሳተፍንበት የእራት ምሽት ሁሌም ለልጆቻችን በኩራት የምንናገረው የተከበረ ምሽት ሲሆን ግሳቱ እስካሁን እንዳለቀቀኝ ስነግራችሁ ኩራት እየተሰማኝ ነው። አልፎዝ ኢንቨስትመንት ግሩፕ አመራሮች የልማት ስራና የልማት ስራ ሲሰራ የአካባቢው ወገኖች ቀጥተኛ የልማት ተጠቃሚ መሆን አለባቸው የሚል ጽኑ እምነት ያለን የሃይማኖታችንም አስተምሮት ወገኖች የጎደላቸውን የሞላላቸው እንዲሞሉ ያሰምራል። ስለዚህም በተለያዩ ስራዎቻችን በምንሰራባቸው አካባቢዎች ህብረተሰቡ የሚገለገልባቸውን መንገዶች በመገንባት ድልድዮችን በመስራት ኤሌክትሪክ ትራንስፎርመሮችን ገዝተን በማስገባት በርከት ያሉ የውሃ ጉድጓዶችን በማስቆፈርና ንጹህ መጠጥ ውሃ ለህብረተሰቡ በማቅረብ የበኩላችንን ማህበራዊ ኃላፊነት ለመወጣት ላይ እንገኛለን። ከወደፊት
ራዕዮቻችን መሃል ወደ ፍሬ የተቃረቡትን ለማስተዋወቅ ያህል የኤሌክትሪክ ተሽከርካሪ መገጣጠሚያ ፋብሪካ፣ የሪል ስቴት ግንባታ እና የሆቴል ኢንቨስትመንት በቅርቡ የምንሳተፍባቸው የስራ መስኮች ሲሆኑ መንግስታችን እስካሁን ያደረገልን ያለውና ትብብር እና የቅርብ ክትትል አጠናክሮ እንደሚቀጥልልን እምነታችን የጸና ነው። እስካሁን በመንግስት በኩል ስለተደረገልን ትብብር ሁሉ ከልብ የመነጨ ምስጋናችንን እናቀርባለን። ዛሬ ያገናኘንና ልናስመርቅ የተዘጋጀነው አልፎስ ፕላዛ ለሀገራችንና ብሎም ለከተማችን ካሉን ታላላቅ ራዕዮች አንዱ ሲሆን አልፎስ ፕላዛ በውስጡ በዛ ያሉ ሀገራዊና ዓለም አቀፍ ቢሮዎችን፣ ክሊኒኮችን፣ ፋርማሲዎችን፣ ሱፐርማርኬቶችን፣ ባንኮችን፣ የተለያዩ ሀገራዊ እና የውጭ ባህል ሬስቶራንቶችን፣ ካፌዎችን፣ የተለያዩ አልባሳት መሸጫ ሱቆችን፣ የቢሮ እና የቢሮ እቃዎችን እና ሌሎችንም በዛ ያሉ የተለያዩ አገልግሎት የሚሰጡ ቢሮዎችን በውስጡ አጠቃሎ የያዘ ዘርፍ ብዙ እና በግዙፍ በከተማችን በጣት ከሚቆጠሩ ሞሎች አንዱ ሆኖ የተገነባ ነው። አልፎስ ፕላዛ 3000 ካሬ ሜትር ላይ ያረፈ ባለ 9 ወለል ህንፃ ሲሆን በተለይ ገበያተኞች ያለ ችግር መኪናቸውን ቆም አድርገው ገብተው የሚወጡበት ያለ ቦታ ስስት ያዘጋጀው ህንፃ ፊት ለፊት የመኪና ማቆሚያ ስፍራ ከሌሎች ተወዳዳሪ ለየት ያደርገዋል። አልፎስ ፕላዛ ሰርቶ ለማስመረቅ 700 ሚሊዮን ብር የፈጀ ሲሆን 6 ዓመትና የብዙ ወዳጆች ምክርና ተግሳጽም ሳያባክን ተጠቅሟል። ይህ ህንፃ ተጀምሮ እስኪያልቅ ድረስ የለፉ ባለሙያዎች እና ሰራተኞች የመጀመሪያው ምስጋና ይገባቸዋል እና እነሱን እንዳመሰግን ይፈቀድልኝ። አንድ ስኬታማ ወንድ ከበስተጀርባው ታታሪ ሴት አለች የሚለውን ብህል እውነት ያደረግሽው ባለቤቴ ወይዘሮ አርዋ አህመድ ትዕግስትሽ ፍሬ አፍርቷል። የዛሬ ስኬት ያንቺ የልፋት ውጤት ነውና እንኳን ደስ ያለሽ። በስራ ብዛት ፊቴ ኮስተር ሲል ሳትከፊ፣ በጉዞዎቼ ምክንያት ብቸኝነት ሳይሰማሽ፣ በእኔ ያለመኖር ልጆቼን ጉድለት እንዳይሰማቸው አድርገሽ እኔ በስራ ብዛት ባመሸሁባቸው እና በብዙ ምክንያት ባልነበርኩባቸው ጊዜያት ሁሉ እኔንም አንቺንም ሆነሽ ልጆቻችንን ስላሳደግሽ በቅን አስተሳሰብሽ ጉልበት ስለሆንሽኝ አላህ አብዝቶ ይባርክሽ። ልጆቼ የሚያበረታኝ የእናንተ ፈገግታ ነው። ጉልበት የሚሆነኝ እናንተ ያልተገደደ ፍቅር ነው። አደገደጉልኝ። እኔ ለሀገሬ የምችለውን እያበረከትኩ ነው። እናንተም የአባታችሁንና የእናታችሁን አርአያ ተከትላችሁ ከኛ የላቀውን ሀገራችሁ አድርጉ። በምታደርጉት ሁሉ ከእናንተ የግል ፍላጎት በላይ የወገንንም ጉድለት የሚያሟላ እንዲሆን ትጉ። ስለሰጣችሁን ፍቅር ሁሉ እናንተንም አመሰግናችኋለሁ። ወንድሞቼ እና እህቶቼ እንደምን፣ እንዲሁም የልብ ጓደኞቼ ሁላችሁንም የስኬቴ
መሰላሎች ናችሁና እናንተንም አመሰግናለሁ። ልጅ ቤተሰቦቹ ተመረቀ። ልፋቱ ሁሉ ከንቱ ነው። እኔ የአባቴ የሐጂ ሁሴንና በእናቴ ወይዘሮ ያቁሜ ወሰን የሌለው ምርቃት ታጅቤ በማደጌ እድለኛ ነኝ። እናቴ ወይዘሮ ያቁሜ ከልጅነቴ ጀምሮ የሰጠችኝ ተዝቆ የማያልቅ ፍቅርና ተነግሮ የማያልቅ ምርቃትሽ እዚህ አድርሶኛል። አሁንም እኔና ወንድሞቼ ምርቃትሽን ያስመሰግነናልና ሺህ ዓመት ኑሪልን። በድጋሚ ጥሪያችንን አክብራችሁ ስለመጣችሁ ከልብ የመነጨ ምስጋናዬን አቀርባለሁ። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክ።